ዲቫይን ሾው ከሶፊ ጋር ተመልካቾቼ እንግዲህ ትንሽ ቆይታ አድርጌ ተመልሻለሁ ከነብዩ ጋር ረፍት አድርገን መተናል እንዴት ናችሁ ደህና ናችሁ ኢትዮጵያን ኤርትራውያን ነብዩ እንደው ይሄ የመላእክት ጉዳይ በቃ እንደው በደንብ ዛሬ በተደጋጋሚ ነው ማነሳብና መናገረውና አንዱኛው ላይ እንደው ምን ተመለከትኩኝ ምን መሰለ እንደው ነገሩን ወደኋላ እንደገና ያነሳውብ ነው ማመጣው ትብጅታም እንዳይፈጠር ስለምፈልግ ነውና ዛሬ መላእክት ጥሩ ብለውና ነገኩ ሰማትና ጻድቃንም ጥሩ ይሆናል ምናልባት የሚልም ሀሳብ የሚያነሱ ሰዎች አሉና በዚህ ጉዳይ ላይ አንተ ዋነኛ አቋምህን በእርግጥ ተናግረሃል ግን በደንብ አስረግጠ እንድታወራልኝ ምክንያቱም ዚስ ማች ደረጃ ጻድቃንና ሰማዕታት ደረጃ ሁሉ ደርሰው እኛ ሰዎችን ተውያልን የምናስተምራቸውን ነገሮች እነሱ መልሰው ቤተክርስቲያን ውስጥ እያስተማሩብን ነው ብለው ስለሚሉ ለዚህ ምን መላሽ አለህ አሁንም ለዚህ መላሼ መላእክን ማንንም ፐርሰን አይልከው ማንንም ፐርሰን አይጠራው መላእክን አይደለም እኔ ድርጅት ውስጥ ይጠራ ይከተርኩስ ሰራተኛ እንደፈለኩ ልልከው የምችለው እኔ ነኝ ማንንም ፐርሰን ሊልከው አይችልም because የድርጅቱ ኃላፊነት ኮንክረስ በእግዚአብሔር መንግስት ውስጥ ባለ ኃላፊነት በእግዚአብሔር መንግስት ውስጥ ባለ ስራ መላእክቶችን ወደ ተለያየ ስፍራ ወደ ፈለገው መንገድ ወደ ፈለገው መልእክት አሲዞ ሊልክ የሚችለው የመንግስቱ ንጉስ የሆነው እግዚአብሔር ብቻ ነው so መላእክ እግዚአብሔር ዘንድ የሚላክ ነው ከእግዚአብሔር ዘንድ የሚላኩ ናቸው ሶ መልእክተኞች ናቸው ከእግዚአብሔር ዘንድ መልእክት ተቀበሉ ይመጡ ናቸው ከኛ ወደ እግዚአብሔር ይዘው የሚሄዱ አይደሉም ከእግዚአብሔር ዘንድ ወደኛ የሚመጡ ናቸው በጣም መልካም ጥሩ እንግዲህ ከዚሁ ጋር በተያያዘ ይሄ ነገር ግልጽ ይሆንላችሁ ይመስለኛል ድጋሚ አላነሳውም በዚሁ ጨርሻለሁኝ መልእክቶችን በደንብ አድማጮቼና ተመልካቾቼ የተረዱት ይመስለኛል አንተ የዚህ ትውልድ ነብይ ነህ በተለይም ደግሞ ከዚህ ከአምስት ዓመት ወደዚህ ተነስተዋል ከሚባሉት ወጣት ነቢያቶች መካከል አንደኛው አንተ ነህ በተለያዩ ሁኔታዎች እንደውም በአንዱኛው በደንብ አንተ ወደ ሰዎች ጋር አንድ ምስክርነት ተለቆ ሞባይል ቻርጅ ተደረገ በሚል አጋጣሚ ብዙዎች ያቋል ብዙዎች ስላንተ በዛ አጋጣሚ ብዙ መረዳቶችን አግኝተዋል ግን አንድ ነገር ይነሳባችኋል እናንተ ላይ አንተንም ጨምሮ ወጣት ነብይም ስለሆንክ እነዚህ ሰዎች እውነተኛውን የሆነውን የእግዚአብሔርን እጅ እውነተኛ የሆነውን የእግዚአብሔር ተአምራት እውነተኛ የሆነውን የእግዚአብሔርን ስራ ያቃለሉ ማሾፊያ አድርገውናል የእግዚአብሔርን ክብር አዋርደዋል አገልግሎትንም አዋርደዋል ብለው የሚያነሳቸው ሰዎች አሉ። ያ ማለት የሚያመሰግኗችሁ የተጠቀሙባችሁ ይሉ ማለት ሳይሆን ነገር ግን በዚህ ቀጥተኛ ሁኔታ እናንተን ስማችሁን የሚያነሳቸው ሰዎች አሉና አንተ የእግዚአብሔርን መንግስት አዋርጃለሁ አሰድቤያለሁ በታስባለህ ወይስ የእግዚአብሔር መንግስት ተጣሚ አካል ይመጣል? እንደዚህ ብለው የሚናገሩ ሰዎችን ፈርስ የትኛውን ፐርሰን የትኛውም ግለሰብ ከዚህ ሚኒስትሪ ጋር በተገናኘ ሲናገር ሲጽፍም ሆነ የሆነ ነገር ሲያደርግ ፈርስ ሚኒስትሪውን የሚቀበል ሰው ቢያወራ ችግር የለውም። በቃ በዚህ ዘመንም ነቢያቶች አሉ የትንቢት መንፈስ በዚህ ሰዓት ይሰራል በዚህ ዘመን ባሉ ነቢያቶች እግዚአብሔር ይጠቀማል የሚል ሰው ቢናገር ቢጽፍ ችግር የለውም። የመጀመሪያው ነገር ካለመቀበል የተጀመረ ነገር ያልተቀበልከውን ነገር ምሳሌ ሶፊን ማልቀበለው ከሆነና ሶፊን ማልወደው ከሆነ መጀመሪያ ካረማመደ ጀመረው ጀምራለሁ አረማመድ ላይ ታጭታል ይሄን አረማመደ እኮ ከንተን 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 በያገናኘዋል ከዛ ሰላምታው ነው ሰላም ነው አይደለም እናም ብለብታወራኝ ከንግግርህ ቶን ተነስተህ ንግግርን ቶን አይታችሁታል እንደዚህ ብየንም ተረጋግሙ ቢኮዝ ያልተቀበልኩት ነገር ደፍሬ ጥሩ ነው ብዬ ማውራት አቅም የለኝም ሲጀመር ካለመቀበል ሊጀመርኩት አሁን ያለውን የትንቢታዊ እንቅስቃሴ አሁን ያለውን የነቢያትን አገልግሎት ካለመቀበል ጀመረ ሰው ባንተጅ የሚደረጉ ተአምራቶችን ራይት እንዲያረግልህ አጠብቅም ዋው እግዚአብሔር ሰራ ብሎ እንዲያጨበጭብ እንትን አትልም ቢኮዝ ሲጀመር ካለመቀበል ነው እንትን ያለው አንደርስታንድ አረከኝ ምሳሌ አሁን አንተን ካለመቀበል ከጀመርኩኝ አሁን ወተ መንገድ ዳር ላገኘው ሰው ይያ 10 ብር ብሰጥ ባይ የምጀምረው እኮ ይሄ ሰው ይቁ 10 ብር ብስኩት ገዝቶ መብላት ይችላል ከሚል ሳቢ አልጀምርም የምጀምረው ነገር ይሄ ሁሉ ሺህ ብር ተርፎት እንዴት 10 ብር ይሰጣል ከሚል የነዴት ሐሳብ ነው የምጀምረው አንደርስታንድ አረከኝ ቢኮዝ ካለመቀበል ሊጀመርኩት ይሄንን አገልግሎት ይሄንን ሚኒስትሪ የነቢያትን እንቅስቃሴ የነቢያትን አገልግሎት ካለመቀበል ጀመረ ታምራቶቹ እንዴት ይቀበላል ሰው ቀሏል አይደለም እግዚአብሔር በነቢያቶቹ አገልግሎት እጅግ በጣም በኃይል ከብሯል ያቀለሉ የመሰላቸው ሰዎች ራሳቸውን ይቀለሉት
ያቀለሉ ይመስላቸው ሰዎች ራሳቸው የእግዚአብሔርን ሥራ ልታቀልሏችንም በመንፈስ ቅዱስ ሥራ በመንፈስ ቅዱስ እንቅስቃሴ ላይ ልታሾፍም ልትቀልድም ማችንም የቀለዱ ሰዎች ምናልባት ሰዎች ይሳቅንላቸው መስላችሁ ይሰማችሁ ይችላል። ያቀለሉ ሰዎች በጣም ያቀለሉት መስሏችሁ ሊሆን ይችላል። በእግዚአብሔርም ፊት በቅዱሳንም ፊት የቀለሉት እነሱ ናቸው። ሶ በዚህ አገልግሎት ውስጥ የእግዚአብሔር መንግስት ነው የገለጥኩ የምሰራው። በዚያ አገልግሎት ውስጥ የእግዚአብሔር መንግስት ሥራ ነው እየገለጥኩ እየሰራ ያለሁት። በእያንዳንዱ የእግዚአብሔር መንግስት ሥራ ውስጥ እግዚአብሔር ለሚያደርገው ለተናነሽዋ ነገር እንኳን ክብር እየሰጠው ነው የሚሄደው ለማለ እግዚአብሔር። ሲያቀለሉ የመሰላቸው ሰዎች የቀለሉት እነሱ ናቸው። በጣም ጥሩ። እንግዲህ በዚህ አጋጣሚ ምን መሰለ የሚነሳው በተለያዩ በየቲክቶኮቹ በየዩቲዩቦቹ የእናንተን አገልግሎት እየተቆረጡ እየተቀነጫጨቡ የሶስት ደቂቃ የሁለት ደቂቃ አንድ ደቂቃ ቪዲዮዎች እየተደረጉ ብዙ ጊዜ በእነዚህ የተነሳ ተሰድበናል፣ የድሮ ክርስቲያኖች እንዲህ አልነበርንም ብለው የሚያነሱ ሰዎች አሉና፣ እስቲ በድሮ ክርስትናና በአሁኑ ክርስትና መካከል ምን አይነት ልዩነት አለ ብለህ ታስባለህ? የእውነት ልዩነት አለ? የአሁኖቹ ቀለል ያላችሁ ናችሁ? የበፊቱ ከበድ ያለ ነው? ምንድን ነው? እስቲ በዚህ አጋጣሚ እሱን ብታነሳ ደስ ይለኛል። እኔ አሁን የድሮና የዘንድሮ የድሮና ያለፈው የድሮና የሚመጣው የሚባል ክርስትና የለም። ክርስትና ከክራይስት ነው የምትጀምረው። ከሁለት ሺህ ዓመት በፊት የነበረው ክርስትና ከሁለት ሺህ ዓመት በኋላ ሊለወጥ አይችልም። ቢኮዝ ክራይስት ሊለወጥ አይችልም፣ ክርስቶስ ሊለወጥ አይችልም። የዘንድሮ ያለፈው የሚሉ ሰዎች እኔን አይገቡኝም። እነሱ ከምን ምክንያት እንደዛ እንደሚሉ አላውቅም። ዘንድሮና ድሮ ብለን የምናወራቸው ሰዎች ምናልባት ሰዎቹ ሊለወጡ ይችላል። በቴክኖሎጂ በሁሉም ነገር ሊራቀቁ ኤቭሪቲንግ ሊሉ ይችላል። ክርስትና ጋር ስትመጣ ፋሽን የማያልፍበት ነው። ክርስትና ዘመናዊንም ባህላዊ ነው የማትለውም። ክርስትና መንፈሳዊ ነው፣ ባህላዊም ዘመናዊም ያልሆነ መንፈሳዊ ነው። ክርስትና ድሮና አሁን ብለህ የምትከፍለው ነገር አይደለም። ክርስትና ድሮና ክርስትና ከክራይስት የጀመረ ነው። ድሮና ዘንድሮ የሚሉ ሰዎች እኔ አይገቡኝም፣ እንዲገቡኝም አልፈልግም። ስለዚህ የነበረ ያለና የሚኖር ነው፣ ወደፊት የሆነው ነው የምትለው። በጣም ጥሩ። እዚኛው ላይ አንደኛ ነገር ያንተን ፕሮግራሞች የሚከታተሉ ሰዎች፣ በነገራችን ላይ በዚህ አጋጣሚ እኔ የተረዳሁት እና የገባኝ በጣም ብዙ ሰዎች ይከታተለዋል። ከሚወዱ በላይ በጣም የሚጠሉ ሰዎች ናቸው የሚወዱ እና ብዙ የሚከታተሉ ሰዎች አሉና፣ ምንድን ነው አንዱኛው አንተ ላይ ኮሜንት የሚያደርጉልህ ወይ በትግርኛ ይስበክ ወይ በአማርኛ ይስበክ ወይ በእንግሊዝኛ ይስበክ፣ አለበለዚያ ቋንቋ እየቀየጠብን በተለይ ስብከቶቹ ላይ እንግሊዝኛ ያበዛበታል። እና አሁን አንድ ቦታ ለተቀመጡ ወይዘሮ ቦሰና ለሚባሉ ሴትዮ እንዴት አድርጎ ነው እንግሊዝኛው የሱ የሚገባቸው? ለምንድን ነው በትክክለኛው አማርኛ ወይ አንዱን ቋንቋ መርጦ የማያገለግለው ይላሉ። ለምን ትቀላቅላለህ? ምናልባት የምቀላቅለው እስከ ዛሬ ሳወራ ስለለመድኩ ሊሆን ይችላል እንጂ ምንም የተለየ እንትን የለውም። ከዛ ውጭ ያው ከዚህ በኋላ ላይክ አማርኛውን ብቻ ለብቻ ያገለግላለሁ። ቢኮዝ በቅርብ ጊዜያት ውስጥ የእንግሊዝኛ ሰርቪስ ይጀምራሉ። ከዚሁ ከኢትዮጵያ የሚጀምር ኢንተርናሽናል ሰርቪስ ለመጀመር አይ ቲንክ ከአንድ ወር ከሁለት ወር በኋላ የእንግሊዝኛ ሰርቪስ ይጀምራሉ። ምንም አማርኛ አላወራበት። ስለዚህ በዛኛው በደንብ ትወጣዋለህ እዛ ላይ። በጣም ጥሩ። ግን አንደኛው ነገር ነቢይ ሚራክል ተካ ሄቨን ኤምባሲ ኢንተርናሽናል ቤተክርስቲያን ባለራይ እና መስራች የሆነውን ስጠይቅ ብዙ ሰው አትቀርብም አሉ። በጣም ብዙ በተለይ ከአገልጋዮች ጋር ብረት አያደርግም። እንደዚህ ምንድን ነው ምክንያቱም ወንድሞች በህብረት የሚቀመጡ ያማረ ነው እንዲሁም መልካም ነው የሚለው፣ አንተ ደግሞ ያንን ነገር ህብረት ስታደርግ አይታይም እና ኩራተኛ ነው፣ ሰው አይፈልግም ምናምን ምናምን ይለዋል። ምን ነው ሰላም ነው? በጣም ሰው ምፈልግ ሰው ነኝ። በጣም ሰው ምፈልግ ሰው ለመቅረብ በጣም ሞክር፣ በሮቼን ሁሉ ምከፍት ሰው ነኝ። ልክ እንደዛ ሁሉ ደግሞ መንፈሳዊ ነገሬንም ጠብቄ መጓዝ እፈልጋለሁ። የምቀርባቸውን ሰዎች ካለኝ መንፈሳዊ አጥር ውስጥ ለማስገባት ብቀላቅላቸው ያለኝን ነገር ያስጥሉኛል ኦርስ ያስቀጥሉኛል ብዬ የማስባቸውን ሰዎች ነው ሁልጊዜ ከእነሱ ጋር ሚትም አደርግ። ቢኮዝ ባልንጀርነት ነው ለክፉም ለደጉም ነገር የሚጠቅመን። ህብረት ጋር በተገናኘ ያለሁበት አንድ ህብረት አለ። የኢትዮጵያ ፔንቴኮስቴ ወንጌላውያን አማኞች ህብረት የሚባል ህብረት አለ። እዛ ህብረት ውስጥ ካሉ ወንድሞች ጋር ህብረት አድርጋለሁ። ከዛ ውጭ ባለ ነገር እግዚአብሔር በሰጠኝ ስራ ላይ ፎከስ አድርጌ ነው የምሰራው። እግዚአብሔር የሰጠኝ ቪዥን አለ፣ እግዚአብሔር የሰጠኝ ስራ አለ። ከዛች ስራ ውጭ የተረፈችኝን ታይም ወንድሞች ጋር ህብረት አድርጋለሁ። ግን እዚህ ምናልባት ህብረትን ማድረጋቸው ወንድሞች የማይታወቁ ሊሆኑ ይችላሉ እንጂ ህብረት አድርጋለሁ። ግን ምንድን ነው ለምሳሌ በዚሁ አጋጣሚ ባነሳል ደስ ይለኛል። አንዳችሁ አገልጋዮች ስለሌላኛው አገልጋይ፣ አንዱ ዘማሪ ከሌላው ዘማሪ፣ አንዱ ነቢይ ከሌላው፣ አንዱ ፓስተር ከአንዱ፣ ሐዋርያው ከሐዋርያ
ምንድነው ማስማማችሁ ነገሮች? በጣም በጣም እንደውም ይደንቀኛል። እኔ አንድ ላይ ሆናችሁ ሁሉ ለማገልገል እስኪከብዳችሁ ድረስ ተብሎ ይጣራል። እኔንም ጨምሮ ነው ይሄን ዝጨምርልና እንደውም አንድ ሰው ሲጠይቅ አምስቱ ኦፊስ የሚገለጥባት ቤተክርስቲያን በዚህ ዘመን ብዙ አታገኝም፣ ከቤተክርስቲያን ይልቅ አምስቱ ኦፊስ የሚገኝባት ቦታ ቶምቦካ ነች አሉ። እና በዚህ አጋጣሚ ለምን ህብረት ማድረግ የማትፈልጉት ምንድነው? አንዳችሁ ስለአንዳችሁ መልካም ነገር ቅን ነገር አንዱ ሲሳካለት ሲሆንለት አንዳችሁ አንዳችሁን ነገር አንዳችሁን ትምርት በመቃወም በመምናን ውስጥ ተጠመዳላችሁ ይባላል። ለምንድነው ሶፊ እኔ ጋር ባለ የልብ ሐሳብ ነው ላውራ ምችለው ይሎችን አላቀርም። እኔ ጋር ባለ የልብ ሐሳብ ማንንም ሰው እግዚአብሔር መንግስት ሥራ ተነስቶ ቢሰራ ቢገልጥ ደስታይ ነው። ለዛ ሰው ቀኝ እጄን ሰጣለሁ። ሰዎች እዛ ሰው ይጋር ሄደው ፊሎ እንዲያደርጉ እናገራለሁ። በዚህ በተለያየ አጋጣሚ ኢቨን የቤተክርስቲያን አገልግሎት ላይ ፕሮፌት እንትና እያልኩ አፕሪሼት አድርጋለሁ እንትና ጋር ሄዳችሁ ፕሮግራሙን ተካፈሉ፣ እንትና ጋር ሄዳችሁ እንትን በሉ ብዬ እንትላለሁ። ከዛ ውጭ በእድሜ ለሚበልጡኝ በአገልግሎትም ለሚበልጡኝ ሰዎች ትልቅ ሪስፔክት አለኝ። ማላስነካው የማላስደፍረው ትልቅ ሪስፔክት አለ። ቢኮዝ ሲኒየሮች ናቸው። የበለጠ እንዳገለግል ሞተር ሆኖኛል፣ አቅም ሆኖኛል፣ ብርታት ሆኖኛል። ከዛ ውጭ ነቢያቶች መካከል ሐዋርያት መካከል እርስ በርስ አለመስማማት አለ የሚለውን እሱን አልቀበለውም። ለምን አልቀበለው ይመስልሃል? ሁላችንም እግዚአብሔር በሰጠን ስራዎች ላይ ቢዚ ነን። ምሳሌ እኔ ጋር ብትመጣ ሮብ፣ ቅዳሜ፣ እሁድ ፕሮግራም አለኝ። ከዛ ውጭ በሳምንት አራት ቀን አለ። ሶስቱን ቀን ቢሮ ውስጥ በጋይዳንስ እና በካውንስሊንግ አገልግሎት አገልግላል። ያለችን ታይም ሰኞ ብቻ ነች። ሌላው ነብይ ጋር ስትሄድ ደግሞ ሰኞ ፕሮግራም አለ። አንደርስታንድ አደረከኝ? ወጣ ደጅ ላይ የምትገናኝባቸው ነገሮች የማይመቻቸው ሌላው የረፍቱ ቀን ሮብ፣ ቅዳሜ፣ እሁድ ሊሆን ይችላል። ሌላው የረፍቱ ቀን ቅዳሜና እሁድ ብቻ ሊሆን ይችላል። ሶ የምትገናኝባቸው መንገዶች ከታይም ጥበት ከምትሰራው ነገር አንጻር ታይት ሊሆኑ ይችላሉ። ሶሪ ግሌን እየጠቀምኩ ነው። ከምትሰራው ስራ አንጻር የማይመቹ ሊሆኑ ይችላሉ። ከዛን ግል እንጂ እርስ በርስ መጠላላት አለ የሚለውን አላምንም። ቢኮዝ ሁላችንም የእግዚአብሔር መንግስት እንደመስራታችን መጠን እርስ በርስ የምንደጋገፍ ሰዎች ነን ብዬ አምናለሁ። በጣም ጥሩ። እንግዲህ ሌላኛው ደግሞ ከእናንተ ከነቢያቱ ጋር በተያያዘ መቼም ያው ዛሬ ነቢያቱ ነቢያቱ የሚል ሀሳብ አነሳለሁ። በብዙ ነቢያቱ ኢየሱስን ሰዎች ላይ ከመሳል ይልቅ ራሳቸውን ይስላሉ። ራሳቸውን እንዲፈሩ፣ የማይነኩ፣ የማይጨበጡ፣ የማይዳሰሱ፣ በሴኩሪቲ የሚጠበቁ ጥቁር ላስቲክ ነገር ያለው መኪናቸው ራሱ ቲንትድ ነው። በእንደዛ ነው የምትሄዱት ትባላላችሁ። እና ምንድን ነው ምክንያቱ? ለምንድን ነው በእውነት ይሄ ነገር እውነት ነው ወይስ በትክክል ህዝቡ ላይ ክርስቶስን ስለማልበጣምናለ? አሁን እኔ ምላሽ የሚሆነው ከእኔ ነው የምነሳው። ቢኮዝ ማንም ሰው ላይ ደፍሬ ተነስቼ እንትን ሀሳቡ እንደዚህ ነው ብዬ ማውራት አልችልም። ለምትል የማንንም ሰው የልብ ሀሳብ እኔ መመርመርና ማወቅ አልችልም። ከኔ አንግል ተነስተህ ከሆነ የምታወራኝ አንድ ነገር አውቃለሁ። 2 ሜትር የማይሞላው ሚራክል ሰማይና ምድር ሊሸከመው ያልቻለውን የናዝሬቱ ኢየሱስን ሊሸፍነው አይችልም። ልሸፍነው ብል እንኳን ልሸፍነው የማልችለው ፐርሰንና አምላክ ማን ነው ብትለኝ የናዝሬቱ ኢየሱስ። ልደብቀው ብትለው፣ ልሸሽግህ ብትለው ልሸሽገው አልችልም። አንደርስታንድ አደረከኝ? የሆነ 2 ሜትር የማይሞላ ሰው የናዝሬቱ ኢየሱስን ሸፈነው ደበቀው ብትል በምንም ማሳማኛ እንትን ልደብቀውም መድረክ ላይ ወጥተህ በኢየሱስ ስም ብለህ እየጸለይክ እንዴት ነው ኢየሱስ የሚሸፍነው? መድረክ ላይ ወጥተህ በኢየሱስ ስም ብለህ ሰዎችን እያስተማር የናዝሬቱ ኢየሱስ እንዴት ነው የሚሸፍነው? በኢየሱስ ስም ነው ይህንን ቅባት የተቀበልኩት። ኢየሱስን ይህንን ነገር ሰጠኝ። ኢየሱስ የሰጠኝን የዘላለም ሕይወት ኑና ተቀበሉ። በኢየሱስ በኩል የመዳን መንገድ ይገኛል። ኢየሱስ የዘላለም ሕይወት ብቸኛ መንገድና ዋስትና ነው ብለህ እየሰበክ እንዴት ኢየሱስ እንሸፍኗለን? ከንግግር ውስጥ እንኳን ልትሸፍኗችን። አዎ፣ ግን ምንድነው እዚህ ላይ የሚያነሱበት ምክንያት? ብዙ ሰዎች ቤተክርስቲያን እንኳን ሲመጡ እስቲ ነቢይ ሚራክል ጋር ሊሄድ ነው እንጂ ቤተክርስቲያን ሊሄድ ነቢይ እንትና ጋር ሊሄድ ነው እንጂ ቤተክርስቲያን ሊሄድ ብለው አያነሱም ተብሎ ስለሚታሰብ፣ ምክንያቱም የእናንተ ፎቶዎች የእናንተ በቴሌቪዥኖች፣ በዩቲዩብ፣ በፌስቡክ፣ በምን እናንተ ብቻ ስለሆነ የምትታዩት ከኢየሱስ ይልቅ እናንተ ላይ የሚገለጠውን ጸጋ ላይ ሰዎች ትኩረት እንዲያደርጉ አድርገዋል ይላሉ። እና አንተ ምንድን ነው ሀሳብህ? ነው አሁን ይሆና እንደ መረዳታችን ነው። ምሳሌ የናዝሬቱ ኢየሱስ ፎቶ እና የናዝሬቱ ኢየሱስ ምስል አለው ብለው የሚያምኑ ሰዎች በእኔ ቦታ የእሱን ምስል ብሰቅልላቸው ደስ ይላቸዋል። ቢኮዝ የመጡበት ሃይማኖት ውስጥ ይሄ ኢየሱስ ነው ተብሎ የተሳለ ምስል አላቸው። የመጡበት የእምነት ተቋም ውስጥ ይሄ ኢየሱስ ምስል ነው፣ ይሄ ኢየሱስ ፎቶ ነው ተብሎ የተነገራቸዋል። እኔ ጋር ስትመጣ ኢየሱስ ፎቶ የለውም፣ ምስል የለውም፣ ምንም ነገር የለውም አይደለም። ሶ እኔ ጋር ስትመጣ ሮብ፣ ቅዳሜ፣ እሁድ ብዬ የኔን የቸርችን ማስታወቂያ ፖስተር ልለጥፍ እችላለሁ፣ ቪዲዮ ላይ ልናገር እችላለሁ፣
ቲቪ ላይ ላስተዋውቅ ይችላልው ከዛ ወይ ሶሻል ሚዲያዎች ላይ ላስተዋውቅ ይችላል ሮቡ ቀዳሜ ይሁን ፕሮፌት ሚራክል ጋር ፕሮፌት ሚራክል የሚያገለግልበት ቤተክርስቲያን ውስጥ አገልግሎት አለ ብዬ ለጥፍ ይችላልው ያንን ማስተዋቂያ መለጥፎ ግን ካን ነገር ተነስቼ ነው ሰዎች እኔ ጋር ሲመጡ እኔ ደሞ ሰዎችን ኢየሱስ ጋር ወስዳቸዋለሁ የኔ ትልቁ ስራ ያ ነው መጽሐፍ ቅዱስ እንደዚህ ይላል አይደለ እግዚአብሔር በተለያየ መንገድ በአባቶች ተናግሮ አሁን በመጨረሻው ዘመን በልጁ በኩል ተናገረን ይላል አይደለ እግዚአብሔር በልጁ በኩል ለኛ ወርቶናል እግዚአብሔር በልጁ በኩል ለፍጥረት ሁሉ ወርቷል አሁን ደሞ ልጁ በእኛ በኩል ለፍጥረቱ ይናገራል አሁን ደሞ ልጁ በእኛ በኩል ራሱን ለፍጥረት ይገልጣል ሶ ሰዎች የፕሮፌት ሚራክል የሚያገለግልበት ቦታ ጋር ነው የመጣን ብሎ ሲያወራ የሚደረገው ጸሎት በሚራክል ስም አይደለም የሚደረገው ኤቭሪቲንግ በኔ ስም አይደለም ማስተምሮ እግዚአብሔርን ቃልለው ከኢየሱስ አፍ የወጣ በመንፈስ ቅዱስ ምሪት አባቶች የጻፉትን መጽሐፍ ገልጬ ያስተማርኩ በስሙ ትምህርት የተናገር በስሙ ሰዎችን ከጋንት ስራት ነጻ ያወጣው ኢየሱስ እንደደብቀው አልችልም ምናልባት እነዚህ ሰዎች የደበቁ መስሎ የተሰማቸው አገልግሎቱን ነቢያቶች የደበቁት መስሎ የተሰማቸው አገልግሎታችንን በተመለከተ በጣም ሰዎች ፊት እንዲገባ ሰዎች ፊት ተቀባይነት እንዲያገኝ ብዙ የሶሻል ሚዲያ ፕሮሞሽን ስለምንሰራ የደበቀን ይመስላችኋል ግን ሶሻል ሚዲያ ላይ 24 ሰዓት ሙሉ የፖለቲካ ወሬ ተጠምዶ ቁጭ ብሎ ከመያይ ሰው ይልቅ የእግዚአብሔር ነገር ያለበትን ማስተዋቂያ ይበይሻሏል የሶሻል ሚዲያ ፕሮሞሽን አቆም የሶሻል ሚዲያ ውስጥ ወጣ ፕሮፌት እንደና እንደዚህ ያደረገ ፕሮፌት እንደና እንደዚህ ተናገረ የሚልን ሰው እነዚህ ሰዎች የሚፈልጉ ሶሻል ሚዲያ ላይ ወጥቼ ስለምን እንዳወራላችሁ ሶሻል ሚዲያ ላይ ወጥቼ ኢንጂነር ሚራክል የሚል ፎቶ እንድለጥፍ ሆነ የተበቁ ተሳስተዋል ቢኮዝ እግዚአብሔር እኔን የመረጠኝ ላይክ የሾመኝ ስፍራ አለ በዛ ስፍራ ውስጥ ባገኘሁት አጋጣሚ በሙሉ ያንን ስራ ለማስተዋወቅ ሞክራለሁ ባገኘሁት አጋጣሚ በሙሉ ስለዛ ስራ ለማውራት ሞክራለሁ ሶ ሸፈኑት ደበቁት የሚሉ ሰዎች እነሱ ስለተደበቁ ነው እነሱ ስላልታዩ ነው እነሱ ስለተሸፈኑ እንደዚህ ቢሉ እነሱ የታዩና እነሱ ላይክ የተገለጡ ሰዓት ደሞ አስበው እና እነዚህ ሰዎች ተደበቁ ሸፈኑት ምናን ብለው የሚያወሩ እነሱ ስለተሸፈኑ ነው የጀለሲ ስፒሪት የቀናት ስፒሪት በጣም እጅግ በጣም ስለሚሰራባቸው ነው እንትና ደበቁ እንትና ሸፈኑ እንዴት ልደብቀው እና ሊሸፈሩት ይችላል በስሙ እየፈወስ በስሙ እያስተማር በስሙ ሁሉ ነገር እያደረሰው እንደዚህ ብለው የሚያወሩ ሰዎች እነሱ በመደበቃቸው ምክንያት አንተ ገነ ስለታየ የመቀኝነት የክፋት ሲስተምና አሰራር ውስጥ የገቡ ሰዎች ናቸው እንደዚህ ቢሉ ለነዚህ ሰዎች ምላሽ አሁን ይተናገራሉ በጣም ጥሩ እንደው አንድ ሀሜት ያመዋል ይገርምህ መቼም ምን እንደሆነ ባላቅም በእኛ በአማኞች መካከል ከፍተኛ ሀሜቶች ይመጣሉና አንዱኛ የደረሰኝ መረጃ ምንድነው ነብይ ሚራክል ተካ ጋር ቤተክርስቲያን ወይም ደግሞ የሄቨን ኤምባሲ ኢንተርናሽናል ቸርች ስትሄድ ብዙ ሰዎች መጽሐፍ ቅዱስ ከሚይዙ ልክ የባካካው እንዲቀናቸው አይደለም አንተ ስንተናለ አንተ ጋር የሚመጡ ሰዎች ከመጽሐፍ ቅዱስ ልክ ባካካውት ላይ ወይም የባንክ ደብተር ላይ ትኩረት ያደርጋሉ አሁን ለእንደዚህ አይነት ሰዎች ምላሽ ምንድነው ብትለኝ የፈውስ ቅባት የሚሰራበት ስፍራ ሁሉ ላይ የሚከማቹት የሚሰበሰቡት የታመሙ ሰዎች ናቸው because ፈውስ ያስፈልጋቸዋል አንደርስታንድ አረከኝ ፈውስ ያስፈልጋቸዋል ሶ ቲቪ ላይ በመለቀቃቸው ዩቲዩብ ላይ በመለቀቃቸው ቪዲዮዎች ምስክርነቶች ውስጥ ሰዎች ነብይ ሚራክል ከጸለየልን በኋላ እንደዚህ ሆነል የሚሉት ምስክርነት ፋይናንሻል ምስክርነት ይበዛል ሶ ሰዎች ጋር እኔ ጋር ሲመጡ የሥራ ዶክመንታቸውን የቢሮ ዶክመንታቸውን ብዙ ነገራቸውን ፋይናንሻል ነገር ጋር የተገናኘ ዶክመንታቸውን ይዛቸው መምጣታቸው ማይቀር ነው እኔ ጋር ስትመጣ ግን እግዚአብሔርን ቃል አስተምራለሁ ከዛ በኋላ ለሰዎች እንደ ጥያቄያቸው ጌታ ኢየሱስ ምላሽ እንዲሰጣቸው ጸልያለሁ የኔ ትልቁ ስራ መጸለይ ነው ማድረግ መፈወስ ነጻ ማውጣት የሱ ስራ የኔ ስራ አይደለም የኔ ትልቁ ስራ ምንድነው እጅ መጫን መጸለይ እግዚአብሔር በሰጠኝ ትንቢታዊ አቅጣጫና ምሪት ለሰዎች መልእክት መናገር ነው ሰዎች ይዘውት የሚመጡ ጥያቄ ተለያየ ጥያቄ ነው ሚሊየን አይነት ጥያቄ ይዘውልኝ ይመጣሉ ያን ሁሉ ቁጭ ብዬ ስፈታለሁ ቢኮዝ የመፍታት ማቅም የለኝም ይፈታልናል ጌታ ኢየሱስ በፕሮፌት ሚራክል በኩል ይፈታልናል ብለው ይዘውት የሚመጡ ጥያቄ ይኖራሉ እነዛን ጥያቄዎች ተመልክቶ ምላሽ የሚሰጣቸው ነው አይደለም የናዝሬቱ ኢየሱስ ነው ሶ ሰዎች እኔ ቸርች ውስጥ ሲመጡ ፕሮፌት ሚራክልን እግዚአብሔር ከፋይናንሻል ነገር አጣጫ ቀብቶታል ሶ የሱ ቅባት ለዚህ ሰራልናል ብለው አምነው ይመጣሉ እግዚአብሔር እንደምነታቸው ያደርግላቸዋል እግዚአብሔር ላመኑበት ነገር ምላሽ ይሰጣቸዋል ፕሮፌት ሚራክል ሳይሆን ሶ ከሚራክል ማን ቴስቲሞኒዎች ጋር በተገናኘ ነው ሰዎች እንደዚህ አይነት ነገር የሚያወሩት ስለዚህ ደብተር በደንብ ይዘው ይመጣሉ
ወጣቱን ሁሉንም ከፋይናንሻል ነገር ጋር የተገናኘ ነገር ይዞ ይመጣል። ለአሁን ኢፎስ ፕሮግራም ዛሬ ቀዳም ያለን ብዬ በለጥፍ ቸርች ውስጥ በሙሉ ይመጣ ይታመመሰውና የህክም ሪፖርት ይዞ ይመጣ ሰው ነው። ሶ ከፋይናንሻል ነገር ጋር በተገናኘ ነገር ምጸልይበት ታይም ላይ የነሱን ፋይናንስ የሚመለከት ሁሉንም አይነት ዶክመንት ይዘውልኝ ይመጣል። አዎ ምክንያቱም ለምሳሌ በአውንታዊ ነገሩ ምንድነው የምትነሳበት አሉታዊ ነገር ስለሆነ ነው። ምክንያቱም ሰዎቹ መጽሐፍ ቅዱስ ይዘው አይመጡም እና አንዳንዱ እንደውም እኔ በጣም አንዱኛውን ፎቶ ነገር ተመልክቻለሁና አንድ ሰው 6 አካውንት ምናምን ሁሉ አለው። አንዳንዱ አጠ የንግድ ባንክ አለው፣ የኦሮሚያ አለው፣ የህብረት ስራ አለው፣ የቡና አለው። አንዳንድ እንደውም የመብራት ኃይልና የቴሌ መክፈያቸውን ሁሉ የሚመስል ማአት ድርድረው የሚመጡ ሰዎች አሉና ከዚህ አንፃር የምታስተምሩ ሁሉ የማይመስላቸው ሰዎች አሉና ትምህርት ላይ ስንዴት ማለት እንግዲህ ትምህርት ላይ ሰዎች አሁን መሰለ መሳደብ የለመዱ ሰዎች በተገኘው አጋጣሚ በሙሉ እኛ ጋር ታቃለ ፍርድ በደቦ ነው፣ ስድብ በደቦ ነው፣ ኤቭሪቲንግ በደቦ ነው፣ ላይክ በህብረት ነው ሁሉ ነገር የሚደረገው። ምናልባት ከዚህ በፊት የተገናኙ የነበሩ ትምህርቶችን ስለ መንፈስ ቅዱስ ያስተማርኳቸውን ስለ የናዝሬቱ ኢየሱስ የደሙ ኃይል ስለ ምህረት ያስተማርኳቸውን ትምህርቶች ሰዎች ወደኋላ ተመልሰው ዩቲዩብ ላይ ማየት ይችላሉ። ከእግዚአብሔር ቃል አንጻር የተቃኙ ብዙ ትምህርቶችን ከመጽሐፍ ቅዱስ አንግል ስለ ጸሎት አስተምሬያለሁ፣ ስለ ብዙ ነገሮች እነሱን ወደኋላ ሄደው ማየት ይችላሉ። ስለ መንገድም አስተምሬያለሁ፣ ስለ ብዙ ነገር አስተምሬያለሁ። ሰዎች ሁላችንም ኢትዮጵያ እንድትበለጽግ እንጸልያለን። ኢትዮጵያ እንድትባረክ እንጸልያለን። ኢትዮጵያ ማለት ማን ነች? ኢትዮጵያ ማለት ብለን የምናወራው እኮ አፈሩ አይደለም። ኢትዮጵያ ብለን የምናወራው ዜጋውን ነው። ሶ ኢትዮጵያ ልትበለጽግ የምችለው ዜጋው ሲበለጽግ ነው። ሶ ዜጋው እንዲበለጽግ እጸልያለሁ። ዜጋው እንዲባረክ እጸልያለሁ። ዜጋው እንዲሰፋ እጸልያለሁ። ሶ አንድ ቀን ብቻ አድርጌያለሁ ሰዎች አካውንታቸውን ይዘው መጥተው ለፋይናንሳቸው እጸልያለሁ ብዬ አንድ ቀን ለፋይናንሳቸው እጸልያለሁ። ከዛ ውጭ ባሉ ጉዳዮች ላይ ለፋይናንሳቸው ዲክሌር አድርጋለሁ። ቢኮዝ ፕሮፌት ሚራክል ለፋይናንሹ ለሰዎች ይጸልያል ብለው እኮ እየተቃወሙ እነሱ እኮ ኢትዮጵያ እንድትባረክ እኮ ይጸልያሉ። ኢትዮጵያን አስፋት፣ ኢትዮጵያን ባርካት እያሉ ይጸልያሉ። ኢትዮጵያዊ ማን ነው? ኢትዮጵያ እኮ እናንተ ነን። ኢትዮጵያ እኮ ጉባኤ ውስጥ ያለው ሰው ነው። ሶ መጸል ያለብን እያንዳንዱ ኢትዮጵያዊ ባለጸጋ እንዲሆን ነው። እያንዳንዱ ኢትዮጵያዊ እንዲባረክ ነው። ሶ የእኔ ትልቁ ስራ መጸለይ ነው። ሰዎችን እግዚአብሔር እንዲባርካቸው ጸልያል፣ እንዲያሰፋቸው፣ እንዲያበለጽጋቸው ጸልያል። መቼም ማንም ሰው ድሃ እንዲሆን አልጸልይም። ሁሉም ሰው ባለጠጋ ቢሆን ሁሉም ሰው የተረፈረፈ ህይወት ቢኖረው ደስተኛ ነኝ። ሶ ለዛ ጸልያለሁ። ታዲያ ከዚህ ጋር ተያይዞ ምንድነው የምትነሱበት ምክንያት? እንደዚህ ሚራክል መን የሚገባ ከሆነ ያለፉበት ያለከሙበት ነገር የሚገቡ ከሆነ ታዲያ ብዙ ሰው እኮ ቸርቻችሁ ላይ የሚበዛው ሰነፍ ነው አሉ። ምን ማለት ነው? ያ ሰዎች እዚህ ቁጭ ብዬ 8 ሰዓት 16 ሰዓት ሙሉ ከምሰራ እዛ 3 ሰዓት ፕሮግራም ተካፍዬ ገንዘብ ይገባልኛል ብለው ብዙ ሰነፎች ተበረታተዋል የተባለ ምን ትላለህ? ቸርች ብትመጣ የኔ መንፈሳዊ ልጆች በሙሉ ሁሉም ጠንካራ ሰራተኞች ናቸው። ሁሉም እግዚአብሔርን የሚፈሩ ሁሉም ስል ለሁሉም 100% አሹራንስ አልገባለህም፣ ግን ላይፋቸውን ቀረብ ብዬ ማውቃቸውን መንፈሳዊ ልጆች የምወራ በጣም ሰራተኞች ናቸው። በጣም ትጉ ናቸው። እግዚአብሔር ልጆቻቸውን ፍሬ እንደሚባርክ ያውቃሉ። ሁሉን ነገር እግዚአብሔር እንደሚያደርግላቸው ያውቃሉ። ኩላሊት የታመመ ሰው ኖ ኩላሊት የሚባል በሽታ አለብኝ ሶ ሆስፒታል መሄድ የለብኝም ብሎ ካሰበ ሞኝ ነው። ሰው ገንዘብ ለማግኘት መስራት አለበት፣ ይህንን አምናለሁ። ሰው ገንዘብ ለማግኘት መልፋት አለበት፣ ይህንን አውቃለሁ። ልክ እንደዚህ ሁሉ ደግሞ ሰዎችን ባለጠጋ የሚያደርጋቸው የእግዚአብሔር በረከትም እንደሆነ አውቃለሁ። ቢኮዝ የእግዚአብሔር በረከት ባለጠጋ ታደርጋለች ስለሚል መጽሐፍ ቅዱስ ሰዎች እንዲባረኩ ከመጸለይ ውጭ፣ ሰዎች እንዲባረኩ ዲክሌር ከማድረግ ውጭ፣ ሰዎች እንዲባረኩ ከመተንበይ ውጭ ሌላ ስራ የለኝም። እኔ እጸልይላቸዋለሁ፣ እንዲፈወሱ ጸልያለሁ፣ እንዲባረኩ ጸልያለሁ፣ እንዲበለጽጉ ጸልያለሁ፣ ነፃ እንዲወጡ ጸልያለሁ። በዛው ልክ ደግሞ እንዲሰሩም ጸልያለሁ። ቢኮዝ እኔም ሰራተኛ እኔ ላይክ እግዚአብሔር በሰጠኝ ቪዥን ውስጥ ያለችኝ እረፍት ሰኞ ቀን ብቻ ነች። ማክሰኞ ሮብ ቅዳሜና እሁድ ፕሮግራም አለኝ። ማክሰኞ ሐሙስና አርብ ቢሮ ውስጥ ቁጭ ብዬ እግዚአብሔር በሰጠኝ ስራ ውስጥ ያንን ስራ እየሰራሁ ነው የምውለው። ሶ ሰዎች ጠንካራ ሰራተኛ እንዲሆኑ ቢኮዝ ሀብት የትጋት ውጤት እንደሆነ ማቃለው ትጉ ሰራተኛ እንዲሆኑ አስተምራለሁ። ከዛ ውጭ እግዚአብሔር ለሚያደርጋቸው አደራረጎች ማብራሪያ የለኝም። በጣም ጥሩ። ታዲያ ይሄ ነገር ሚራክል መን ይሰራል ታምናለህ? ስለሰራማ ነው ምስክርነት እየሰማ ያለውም ሰዎች ይሰጡ ያሉት። በጣም ጥሩ። ታዲያ ሚራክል መን የሚሰራ ከሆነ ምን አሉኝ ሰዎች? ስክሪናቸው ላይ የቴሌቪዥናቸው ስክሪን ላይ ስለ ሚራክል መን ለሰዎች ጸልዩና የራሳቸውን አካውንት አስቀምጣሉ ይላሉ። ታዲያ የእናንተ አካውንት ውስጥ ለማይገባ የሚል ሀሳብ የሚያነሱ ሰዎች አሉ እና በተለያየ ጊዜ ከተለያዩ አገልጋዮች ጋር ተወያይቼበት አውቃለሁ።
ጠንቋይ ለራሱ አያውቅም የሚባል ንግግር አለና ልክ እንደዛው እነሱም ለራሳቸው አይሰራም ለሰው ሲሆን ብቻ ነው የሚጸልዩት። የዚህ የዚህ ለምን የራሳቸው አካውንት ላይ ስለሚራክም ምን አይጸልዩምና ለምን አይገባላቸውም እና ለምን ገንዘብስ ከናቸርች ቪዥን ለምን ጠይቃሉ የሚል ሀሳብ አለና ለዚህ ምን ላሻለሁ ለዚህ መልሰን ለምን ብዬ መሰለ ታመት አቀለ ፓስተር አዎ አቡኛ አቀለ ይበቃል ጸልይ ታቀለ ታመ አዎ ሳትፈውስ ቀርተ ታቀለ አላቅ ተፈውሻል በላይክ ታመ በጸለይክበት በእያንዳንዱ ቅጽበት ተፈውሳ አይ በሁሉም አትፈውስም አንዳንዱ መድኃኒት ፓናዶል ተወስዳል በቃ ጥሩ እንደዛ ብለን መልሰልኝ ይፈልኩት ታመ በጸለይክበት ታይም ላይ ምላሽ ያልተሰጠ ታይም አለ ህመሙ ይከተለበት ታይም አለ ህመሙ ግን አንተ ደግሞ ጸለይላችሁ ተፈውሱ ሰዎች አሉ ለምን ላንተ አልሰራልህም እንግዲህ አሰራሩ እግዚአብሔር አይደለ በቃ የእግዚአብሔር አሰራር ከሆነ ለምን ሰዎች ጋር ብለህ እንትማ ለይገኔ ናው እንደዚህ ሆነልኝ እንደዚህ ሆነልኝ ብዬ ምስክርነት ሰምተላል ላይሆን ይችላል ምስክርነት የሚሰጡ ሰዎች ናቸው በኔ ላይፍ ላይ የተደረጉ የሚራክል መኒ እግዚአብሔር ያደረገልኝን ከገንዘብ ጋር የተገናኘ ተአምራት ለልጆች ያወራቸዋለሁ መረክ ላይ ያወራቸዋለሁ ምናልባት አብዛኞቹ ትምህርቶችና ቪዲዮዎች በሚተላለፉበት ታይም ላይ ተቆርጠው ስለሚወጡ ምናልባት እናንተ ጋር አልደረሱ ሊሆን ይችላል በሱን እጅግ በጣም በቅርብ በሚባል ጊዜ ውስጥ እግዚአብሔርን ለአንተ አምኜ ለራሴ ማላምን አይነት ሰው አይደለሁም ለራሴም ጭምር አምናለሁ እግዚአብሔር ፓስተር ሶፎን ያስታምዋል ይፈውሷል ብቻ ብዬ አይደለም ማምነው እግዚአብሔር እኔም ብታመም ይፈውሰኛል ብዬ ነው ማምነው የመፈወሱ ስራ ግን የኔ አይደለም የኔ ስራ ለአንተ እንደጸለይኩልህ ለራሴ መጸለይ ነው የራሴ ነገሮች ጋር ስትመጣ እግዚአብሔር በፋይናንስ ባርኮኛል ከዛውጭ ሚኒስትሪ ጋር በተገናኘ ሰዎች ሚኒስትሪያቸውን እንትን ይለጥፋሉ አካውንት ይለጥፋሉ ለሚለው ነገር ሰማይና ምድሩ እግዚአብሔር ነው የሃጊን መጽሐፍ እኮ ስታነብ በእግዚአብሔር ቤቴን ስሩልኝ ብሏል አንደርስታንድ አደረከኝ ለቤቴ የሚያስፈልገውን ነገር በሙሉ አምጡ ቤቴ ስሩልኝ ብሏል እግዚአብሔር ቸግሮት ነው እንደዚህ ያለ በቃ ሰዎች ለእግዚአብሔር መንግስት ስራ ከእግዚአብሔር መንግስት ስራ ጎን መቆም ስላልለባቸው መስጠት ስላልለባቸው መስጠት ከመባረኪያ መንገዶች መካከል አንዱ ስለሆነ እንዲሰጡ አበረታታለሁ የእግዚአብሔር መንግስት የምሰራው የእግዚአብሔር መንግስት ስራ ይነሳ አይደለም የመንግስት ስራ ከሆነ የእግዚአብሔር መንግስት ስራ ከሆነ የሁላችንም ስራ ነው ሶ በዚህ ስራ ውስጥ የሁላችንም እጅ እንዲኖርበት ሰዎችን በእነዚህ አካውንቶች ውስጥ ከእግዚአብሔር መንግስት ስራ ጎን ቆሙ ብዬ አካውንት ለጥፋለሁ ሁላችንም ያንን እናደርጋለን ግን እግዚአብሔር ኔ ላይፍ ላይ ሰራቸው ብዙም ሚራክል መኒ ቴስቲሞኒዎች አሉ አው እነሱን ጥቆ ስለማትናገር ሊሆን ይችላል ምክንያቱም ከዚህ ጋር እንደውም አንዳንድ ነገሮች ሲቀለዱ ሰማለሁኝና በተለይም የመዝሙር 121 ላይ ነው መስለኛል እግዚአብሔር የሚጠብቀኛትኛ ማንቀላፋም ይላል እና ይሄንን ተሰብኩና እናንተ ጋር ተጠብቃላችሁ ይህ ቃል ታዲያ እንዴት ነው እናንተ ላይ የማይሰራው የሚጠብቀኛ አይተኛ ማንቀላፋም ብላችሁ ሰብካላችሁ ስትወጡ ደግሞ ስድስት ከመከላከያ የተቀነሱ ሰዎች ይዛችሁ ዞራላችሁ ይባላል እና ከዚህ አንጻር አንተ ምን ላሻለስ በዚህ ላይ ትንሽ ነገር ብትለኝ እኔ ጋር የለኝም እኔ ራሴን የሚወጣው ምገባው ራሴ ነኝ ከዛ ውጭ በእኔ ሚኒስትሪ ውስጥ ያሉ አገልጋዮች አብሮኝ ይገባሉ አብሮኝ ይወጣሉ እኔ እንኳን ስታገኝ ብቻዬን ያገኘኝ ኦልዌይ ስታገኘኝ ኢቨን አጠገቢያ አንድ ሰው ሆኖ አግኝታኝ አታውቅም ብቻዬን ነው የምመጣው ብቻዬን ነው ኮዝ ምፈራው ምንም ነገር የለም ምናልባት እኔ ፓስተር ስለሆንኩ ሰው ነው ምናልባት ሰዎች በጋርድ ከመታጀቡበት ምክንያት አንዱ አንዳንዶች ከፕሮቶኮል ጋር ያገናኙታል ፕሮቶኮል ሊሆን ይችላል ሁለተኛ ነገር ደግሞ በጋርድ ከመታጀቡበት መንገድ መካከል ሁለተኛው የሚፈሩበት የተለያየ ኬዝ ሊኖራቸው ይችላል የሚፈሩበት ብዙ ኤነሚ ሊኖራቸው ይችላል ከዛ አንፃር ሊታጀቡ ይችላሉ እኔ ጋር ስትመጣ ምፈራው ምንም ነገር የለም ከማንም የነጠቅኩት ከማንም የወሰድኩት ምንም ነገር የለኝም ሶ ምፈራው ምንም ነገር ስለሌለ ጠባቂ እንዳለኝ አምናለሁ በሱ ጠባቂ 100% እርግጠኛ ነኝ ላይ ከማየው ፊዚካሊ ከማየው አይደለም ከማይታይ ነገር ሁሉ የሚጠብቀኝ አምላክ አለኝ ሶ የኔ ምላሽ ይሄ ነው ጋርድ የለኝም በጣም ጥሩ ተመልካቾቼ ይሄ ዲቫይን ሾው ነው እኔ ደግሞ ያዘጋጀው ማቀርብላችሁ ፓስተር ሶፎን ያስሞላልኝ ነኝ ዛሬ እንደምትመለከቱትና እንደምታዩት ከኢንጂነር ነብይ ጋር ነኝ ያለሁትኝ በዚህ አብራችሁን ቆዩ እሺ እንግዲህ ነብይ ሚራክል አንዱኛው አንተ ላይ ማለሳብ ነገር ምንድነው በዚህ ሰሞን በተለያዩ ነገሮች ላይ እየተነሱ በነበሩ ትችቶች ላይ ሲነገሩ ብዙ የቆዩ ነገሮች አሉ በተለይም ራሳቸውን ንቅረተ እምነት ወይም ደግሞ የዚህ ምን አክቲቪስት ነው የሚባለው ይማላቀም ብቻ የቤተክርስቲያን እንደዛ አይነት ነገሮች ሰዎች አሉ በተለይ በጣም ስለኛ ያነሳሉ ቤተክርስቲያንን አስደፍሯል በዛ ያላችሁ ሰዎች ዝም አትበሉት ዝመቱ እንጂ ይሄንን ሰው አስቆሙት ምናምን የሚሉ ነገር የሚነሱ ሰዎች አሉና
እንዴት ነው በእንግጣህ ያጥቋታቁ ማለት ከተላለ ወይስ እንዴት ነው ምን ለውን ነገር በዚህ አንቀጣሚ ላንሳል ፈልጋለሁ። ከዛ በተረፈ እቅበተ እምነት ወይ ማቃቢያን የሚባሉ ሰዎች ቤተክርስቲያን ይወ ያስፈልጋል ግን እና ማናቸው ምን የሚገባቸው ምን አይነት ሰዎች ናቸው ብላስተዋናል። አፖሎጂቲክስ ወይ ማቃቢ እምነት ውስጥ የሚሰሩ ሰዎች አሁን መጽሐፍ ቅዱሳዊ የሆነ በጣም የተለቀ መረዳት በዚህ ጉዳይ የለኝም ግን ከማቀው ከገባይ ነገር ተነስቼ አወራለሁ። ያቃቢ እምነት ትክክለኛ ስራው ምንድነው በተለይ ሳውን ዶክትሪንን ማስተበቅ ነው። መጽሐፍ ቅዱሳዊ የሆነን ዶክትሪንን አስተምሮ ማስተበቅ ነው። ከዛ ውጭ ስራ የለውም። ያቃቢ እምነት ነኝ ብሎ የሚያስብ ሰው ግን ፓስተር ሶፊ ብሎ ከተነሳ አቃቢ እምነት አይደለም። ይሄ አቃቢ ህግ ነው። ያቃቢ ህግ ነው። አቃቢ እምነት አይደለም። አየህ አቃቢ እምነትንና አቃቢ ህግን ሰዎች ይቀላቀሉ ነው የተቸገር ነው። ያቃቢ እምነት ትክክለኛ ስራው ምንድነው በተለይ ሳውን ዶክትሪንን መጠበቅ ቤተክርስቲያንን ደግሞ ከፎልስ ዶክትሪን መጠበቅ ለቤተክርስቲያን ደግሞ እውነተኛ የሆነውን ዶክትሪን መናገር ነው አቃቢ እምነት የሆነ ሰው ስራው። ግን አገራችን ላይ በጣም ማደንቃቸው ደስ የሚሉ አቃቢ እምነት ውስጥ የሚሰሩ ሰዎች አሉ። ከዛ ውጭ ደግሞ ይሄኛውን ስራ የሚያንኳስሱ ይሄኛውን ስራ ደግሞ የሚያራክሱ ብዙ ሰዎች በየመንደሩ ታገኛለህ። ፎከሳቸው የሆነ ሰው ስም ነው ዶክትሪን አይደለም። ፎከሳቸው የሆነ ሰው ሚኒስትሪ ነው ዶክትሪን አይደለም። ሶ እንደዚህ አይነት ሰዎች ተቃውሞ አያስደነግጠኝም። ቢኮዝ ከብዙ ዓመታት በፊት አንድ ነገር ገብቶኛል። የሰዎች ጭብጨባ አያስቀጥለኝም፣ የሰዎች ተቃውሞ ደግሞ አያስቆመኝም። የሚያስቆመኝም የሚያስቀጥለኝም በውስጥ ያለው መንፈስ ቅዱስ ብቻ ነው። ብዙ ሰው እንደዚህ አይነት አክቲቪስቶች ተቃውሞ ለዞም ለእኔ እንደ ቫይታሚን ነው። የአቃቢ እምነት ፎልስ ዶክትሪን መጠበቅ ቤተክርስቲያንን ሳውንድ ዶክትሪን ማስጠበቅ ነው ብዬ አምናለሁ። አገልግሎታቸውን እነሱ ከዚያን ግል መጠበቅ አለባቸው። ከዚህ ውጭ አንዳንድ አቃቢ እምነትን የሚሉ ሰዎች ደግሞ እነሱ ራሱ አቃቢያን የሆኑ ሰዎች ያስፈልጓቸዋል። 12 ሰዓት ሙሉ ስለ ፖለቲካ ሲለፈልፉ የፖለቲካ አክቲቪስት ሆነው አይታቸው በዛው የአክቲቪስት ስፒሪት የቸርች አክቲቪስት ለመሆን ሲሞክሩ ነው የምታያቸው። እና አንዳንዶቹ የቸርች አክቲቪስት ናቸው ባይዘው በዛው የፖለቲካ ስፒሪት ያ የቸርች አክቲቪስት ሆኖ የምታገኛቸው ሰዎች ናቸው። ከዛዎች በንጽህና እግዚአብሔርን በመፍራት የሚሰሩ ሰዎች አሉ። እነሱን እግዚአብሔር ይባርካቸው፣ እግዚአብሔር ያብዛቸው። እንግዲህ ሌላው ምንድነው ከዚህ ጋር ከተያይዘው ከሰሞኑ አንድ አገልጋይ ያነሳል ነገር አለ። በተለይም ይሄ ከቻርጅ ጋር በተያያዘው ምንድነው ሞባይል ቻርጅ የሚያደርጉ ሰዎች አሉ። እነሱ ደግሞ ሞባይል ቻርጅ የሚያደርጉ ከሆነ ኤሌክትሪክ የሚያመነጩ ከሆነ አባይ ግድብ ለምን ይገደባል? ለምን ቦንድ እንገዛለን? በቃ ቦንዳችን ይመለስ። በቃ እነሱ ነቢያቶቹ እንደዚህ አይነት የኤሌክትሪክ ምንጭ ሆነዋል የሚሉ ሰዎች አሉና አዘንድሮም ታመነጫለን። ይሄን የተናገረውን ሰው እየሰምቻለሁና አሃ የአባይ ግድብ ለምንድነው የሚያስፈልገው ብሎ የሚያወራው ሰውዬ ለኔ ይሄ ሰው ፌዘኛ ነው ስለ አገልግሎት ሊሆን ይችላል እያገለገለ ሊሆን ይችላል። ማንንም ሰው አገልግሎት ይመቃው ማጀንዳ የለኝም ግን ፌዘኛ ነው። ለምን ብትለኝ አባይ ግድብ እስካሁን ስራ አልጀመረም፣ ኃይል ማመንጨት አልጀመረም። ይሄ ሰውዬ አባይን ግድብ ጠብቆ አይደለም ስልኩን ቻርጅ እያደረገ ያለው። ስልኩን ቻርጅ እያደረገ ስልኩን በእጁ ይዞ ነው እያወራ ያለ ሰው ፌዘኛ ነው። እንደዚህ አይነት ሰው እንደዚህ አይነት ፌዘኞች በቃ እኔ ፌዘኞች ናቸው ምን እዚህ ላይ ለምን መሰለህ እንዲህ ያለ ነገር ታምራት አይደለም ሊሆን አይገባም ብለው ነው የሚያነሶቹ እኮ። አሁን ይህንን ሰውዬ እንደዚህ ብሎ ያወራውን አገልጋይ ምንድን ነው በተለይ አንዳንድ ሰዎች አገልግሎታቸውን ሲጨርሱ የእነሱ የአገልግሎት ርዕስ ኢየሱስ መሆኑ ይቀረና አንተ ትሆናለህ። ይሄ ሰውዬ አሁን አገልግሎቱን ጨርሷል። አገልግሎቱ ኤክስፓየር ስላደረገ አሁን የዚህ ሰውዬ አገልግሎት አንተ ሆነሃል። የሚያወራው አንተን ነው፣ የሚተነፍሰው አንተን ነው። ባገኘው አጋጣሚ በሙሉ ቁጭ ብሎ ባለፈው አይ ቲንክ የሆነ ኢንተርቪው ላይ እንደዚህ ብሎ ሲያወራ የሰማሁት ከአንድ ወንድም ጋር እንደዚህ አይነት ኢንተርቪው ሲያደርግ ሰማሁት። እና ይሄን ልጅ ምንም ልልችልም፣ በቃ ፌዘኛ ነው። ምናልባት ጥሩ ጆክ የነገረ መስሎታል። ብዙ ሰዎች በጆኩ ሳይሆን በሱ ነው ይሰቁት። ተመልካቾች ይጨርሰን መልካም ቆይታ መልካም ጊዜ ሁላችሁ ኢትዮጵያን ኤርትራውያን በያላችሁበት በሙሉ ቪዲዮ እንደተመለከታችሁ እስቲ ምን ሀሳብ አገኛችሁ? ከነብዩ አንደበት የሰማችኋቸውን እውነታዎችና ወይም እሱ የሚያምንባቸውን ነገሮች በተለይም ደግሞ በሰሞኑ በተነሱ ጉዳዮች ላይ ይቅርታ መጠየቅ ባለበት እጅግ በብዙ አገልጋዮች ያልተለመደ በወቅቱ የነበረኝ አስተሳሰብና ሀሳቤ ነው፣ ዛሬ ላይ ሌላ ነኝ የሚል ሀሳብ ይዞ መጥቷል። ለዚህ ደግሞ በጣም የከበረ ምስጋናና አድናቆት እንዳለኝ በዚህ አጋጣሚ ለነቢዩ ማድረስ እፈልጋለሁ።
በሚቀጥለው ክፍል እስክንገናኝ ድረስ እስከዛው ሰላም ሁኑልኝ። ወዳችኋለሁ። መልካም ጊዜ ነብዩ። ጥሩ ጊዜ ነበርን የመጀመሪያ ክፍል። በጣም ቆንጆ ነው። አመሰግናለሁ። እና እንደተመለከታችሁት እንግዲህ ክፍል 2 ፕሮግራሜን በዚህ ጨርሻለሁ። በሚቀጥለው በክፍል 3 ፕሮግራም እስክንገናኝ ድረስ መልካም ቆይታ። ፕሮፌት ለነበረን ጊዜ በጣም አመሰግናለሁ። በጣም አመሰግናለሁ።